ሰላም ጤና ይስጥልኝ ወደ ፕሮግራሜ ተከታታዮች እንኳን ወደ ማዚስ ኪችን በሰላም ተመልሳችሁ መጣችሁ። ዛሬ ደግሞ በቤት ውስጥ የበዓል ዳቦ ለመስራት አስቤያለሁ። እና እሱን ለመስራት መጀመሪያ ማድረግ ያለብን ምንድነው እርሾአችንን መበጥበጥ ነው ማለት ነው። ስለዚህ እዚህ ጋር ይሄንን እርሾ ነው የምጠቀመው። ይሄ አለኝ። ከዛ እሱን አንድ ሾርባ ማንኪያ እና ትንሽ አረግበታለሁ። ከዛ ስኳር አረግበታለሁ። ስኳር ያው አንደኛ ቶሎ ኩፍ እንዲልልንም፣ ሁለተኛም ደግሞ ያው አንዳንድ ሰው ስኳር ሲበዛ የሚወዳለ የማይወድም አለ። እኔ ለእኔ የማረገው አንድ የሾርባ ማንኪያ ነው ከግማሽ እንደዚህ አደርግበታለሁ። ከዛ በኋላ እዚህ ጋር ለብ ያለ ውሃ አለ። ከዛ እሱን አደርግበታለሁ ማለት ነው። ከዛ ይሄንን ወደ ጎን ተወውና ወደ ሌላ ነገሮችን አስተካክላለሁ። ይሄ ትንሽ ኩፍ እስኪልልኝ ድረስ ማለት ነው። ስለዚህ እዚህ ጋር ምን አለን አሁን ዱቄት፣ ይሄ የፍርኖ ዱቄት ነው። ወደ 5 ኩባያ የሚሆን ወይም ደግሞ ላሳያችሁ ሜዠሪንግ ካፕስ በሚባለው በዚህ አምስት ኩባያ ነው ያደረኩበት። ከዛ በኋላ እዚህ ጋር ነጭ አዝሙድ አለን። ከዛ በኋላ እዚህ ጋር ጥቁር አዝሙድ አለን። እዚህ ጋር ጨው አለን። ቤኪንግ ሶዳ አለን። ከዛ እዚህ ጋር ቤኪንግ ፓውደር አለን። ከዛ ደግሞ እዚህ ጋር ድንብላል አለን። ይሄን ድንብላል ፈጭቸው ነው። እናንተ የተፈጨውንም መግዛት ትችላላችሁ፣ ግን ሲፈጭ ቃናውን ሞር ጥሩ ያደርገዋል ብዬ ስለማስብ ቤት ውስጥ የፈጨሁት አለኝ። ከዛ አሁን ምንድነው ማድረገው ይሄንን ቀላቅለዋለሁ ማለት ነው። እዚህ ውስጥ ጥቁር አዝሙድ ያው ዳቦም ያጣፍጣል። ነጭ አዝሙድንም ደግሞ ቆንጆ አድርገን እንደዚህ በእጃችን አሸት አድርገን ከዛ ድንብላሉ ነው ከዛ በኋላ ጨውንና ቤኪንግ ሶዳው ነው። ከዛ ደግሞ ቤኪንግ ፓውደር አንድ ሾርባ ማንኪያ አድርጌበታለሁ። አንድ ከግማሽ ከዛ እንዲሁም ትንሽ ጥቁር አዝሙድንም ትንሽ ልጨምርበት ነው። እቺ ምታህ እናንተ ሁሉንም ስትጨምሩ ያው እንደ ፍላጎታችሁ አድርጋችሁ። ነጭ አዝሙድንም እንደዚህ ምታክል ጨምሬበታለሁ። ከዛ ይሄንን ቆንጆ አድርገን እናደባልቀዋለን። አሁን እንዲሁም እንደዚህ ሲደባለቅ ከእንትኑ ጋር ብዙም ያለው አይመስልም፣ ቅመማ ቅመሞቹ የተጨመሩት ማለት ነው። ስለዚህ የቅመም አጨማመራችሁን እንደ ፍላጎታችሁ ማድረግ እና እንደ ዱቄታችሁ ብዛት ማድረግ አለባችሁ ማለት ነው። ትንሽ ይብቃላል። ኦኬ ስለዚህ ያው ድንብላሉንም ላይክ አይ ቲንክ 2 ማንኪያ
ነጭ አዝሙዱንም እንደዛው አይ ቲንክ 2 ማንኪያ በእጄ ነው እንደዚህ ያደረኩት። ነጭ አዝሙዱን ግን ይመስለኛል 2 ማንኪያ ነው የተጠቀምኩትኝ። ከዛ በኋላ ቤኪንግ ፓውደር 1 ማንኪያ ነው ያደረኩበት። ጨውን ደግሞ አንድ የሾርባ ማንኪያና ጨውን፣ ከዛ በኋላ ቤኪንግ ሶዳውንም 1 ሾርባ ማንኪያ ነው ያደረኩበት። ስለዚህ አሁን ሁለተኛ ስራችን የሚሆነው ምንድነው? ይሄንን ማውካት ነው። እኔ ማቦካው ዛሬ እዚህ ሲንኩ ላይ ነው። ምክንያቴን እነግራችኋለሁ። መጀመሪያ ይሄን ላዙረውና ማለት ነው። እኔ እዚህ ላይ ነው ማቦካው፣ ምክንያቱም ውሃም ሲያስፈልገኝ ቀለል ይልልኛል እዛው ውሃውንም ለማምጣት። እዚሁ ጋር ቧንቧው ስላለ ውሃው ራሱ የሚወርድበት ስላለ እሱን በቀጭኑ ከፍቼ እዚህ ጋር በዛ ውስጥ አቦካዋለሁኝ ማለት ነው፣ ቆንጆ አድርጌ። ስለዚህ አሁን እርሾአችን እዚህ ጋር አለ። ስናቦካ ደግሞ ሊጣችንን ለብ ያለ ውሃ ቢኖረን ቆንጆ ነው። በለብ ያለ ውሃ እያደረግን ብናቦካ ቆንጆ ነው። ስለዚህ 5 ነበር ቅድም የጨመርኩት። አሁን ይሄ ቅድም ሳሳያችሁ የረሳሁት ነገር ምንድነው? ዘይት ረስቻለሁ። ስለዚህ ከላይ አሁን ላደርግበት ነው ማለት ነው። ስለዚህ አሁን ሊጤን እንደዚህ አድርጌ አብኩቼ ለጊዜው ጨርሻለሁኝ። ቅድም ሳሳያችሁ እኔም የሆነ ነገር ቅር ብሎኝ ነበረ። ለካ ዘይቱ ነው። ግን ያው ዘይቱ ምንም ችግር የለውም። በኋላ መሆኑን ተጨመረ። አንድ ነው አርጌ ያስታወስኩ ሰዓት አብሬ አርጌ በደንብ አርጌ እንደዚህ ሊጤን አብኩቻለሁ። ከዛ አሁን ምንድነው የማደርገው? ይሄንን ሸፍነውና እስኪ ቦካልኝ እንዲቦካልኝ እተዋለሁኝ ማለት ነው። ከዛ በፊት ከላይ ትንሽ ዘይት አረግበታለሁ ከላይ ዘይቱን ከላይ ለምንድን ነው እሱ ያደረኩበት? አሁን በፌስታል እንደዚህ ሽፍን ሳደርገው በኋላ ሲቦካ ከፌስታሉ ጋር ጥብቅብቅ እንዳይልብኝ ፌስታሉን ለማንሳት ስለሚቀለኝ ብዬ ነው። ስለዚህ እንደዚህ አድርጌ ቆንጆ አድርጌ አስቀምጠዋለሁኝ። ከዛ በኋላ ሲቦካ ደግሞ ያለውን ከዛ ቀጥሎ የምናደርገውን ፕሮሰስ አሳያችኋለሁ ማለት ነው። እሺ ተመልካቾቼ፣ አሁን ሊጤ እንደዚህ ኩፍ ብሏል። ሁለቴ ነው ኩፍ ያደረኩት። መጀመሪያ ላይ ኩፍ ብሎ ከዛ በኋላ ከእንደገና መልሼው አሁን ደግሞ እንደዚህ ሆኗል። ስለዚህ አሁን ምንድነው የማደርገው? የምደፋበትን እቃዬን አመጣና እዚህ ጋር
ዛሬ በኮባ ነው የምጠቀመው። ያው ድፎ ዳቦ ሲሰራ በኮባ ነው። ኮባ ስላለኝ በዚህ ላይ አድርጌ ኦልሬዲ አስተካክያለሁ። ከዛ ሊጡን አደርግበታለሁ። ኮባውን በደንብ አድርጌ አጥቤዋለሁ። እንደምታዩት ውሃ ምናምን አለው ላዩ ላይ ታጥቧል በደንብ ቆንጆ ተደርጎ። ግን እዚህ ጋር ይሄንን ኦሊቭ ኦይል ወይም ደግሞ ጀስት ስፕሬይ ኩኪንግ ስፕሬይ ነው በኋላ ላይ ለማውጣት እንዳይጣበቅም ከእንደገና ቆንጆ እንትን ይሰጠዋል ዳቦ። ስለዚህ ትንሽ እንደዚህ ያደርግና እንዳይጣበቅብን ዳቦ ይረዳናል። ከዛ ይሄን አንተን ይታያችኋል ብዬ እገምታለሁ። በጣም ቆንጆ ሁለቴ ነው እንዲ ኩፍ እንዲ ላይ ያደረኩትና ቆንጆ ነው ሊጡ ቆንጆ ሆኗል። ይሄን እንደዚህ ወጣ ወጣ ያደረኩት ለምንድን ነው? በኋላ ላይ ሲበስል ወደ ላይ እየወጣ እየተነፋ ስለሚሄድ ያው ከኮባው ኮባ እንዲኖረው ብዬ ነው እስከ ላይ ድረስ። ከዛ ምንድን ነው ማድረገው ኮባ ከላይ እያመጣሁኝ እደርብበታለሁ ማለት ነው። ይሄም ደግሞ ኮባው ዳቦ ላይ ጥብቅ ብሎ በኋላ ላይ እንዳይቀር ይረዳኛል ማለት ነው። ከላይ ማድረጋውንም የማደርግበት ለዛ ነው የምናፋበት። ስለዚህ አሁን ይሄ እንደዚህ ሆኗል። ኦቨን ውስጥ አስገባዋለሁ። ኦቨኔን 400 ዲግሪ ፋራናይት ላይ አድርጌዋለሁ ለ60 ደቂቃ ወይም ደግሞ ለ1 ሰዓት ነው ቤክ የማደርገው። እሺ ውድ ተመልካቾቼ አሁን ዳቦ ከኦቨን ወጥቶ ደርሷል። ይሄንን ይመስላል። ኮባውን እንደዚህ አድርጌ ቅድም የስፕሬውን የኮባው ላይ ያንን ኦይል ስፕሬው ማድረግ ያያችሁ ድፎ ላይ ምንም ነገር እንዳይጣበቅ ረድቶታል። እና ድፎ ይሄንን የሚመስለው በጣም ያስtil ያቃጥላል። አሁን ነው የወጣው እና ደግሞ ለ1 ሰዓት ነበር አረጋዋለሁ ያልኳችሁ። ለ1 ሰዓት ሳይሆን ከ1 ሰዓት በኋላ ሳይው ትንሽ ቃ ስላላለልኝ እንደዚህ ትንሽ ቃ እንዲል ፈልጌ ነበርና መልሼ ለ 20 ደቂቃ አስገብቼዋለሁ። እንግዲህ ይሄ ከ20 ደቂቃ በኋላ ነው ማለት ነው። 1 ሰዓት ከ20 ደቂቃ በኋላ 1 ሰዓት ከ20 ደቂቃ ነው ማለት ነው ኦቨን ውስጥ የተቀመጠው። ኦቨን ውስጥ 1 ሰዓት ከ20 ነው እንግዲህ የተቀመጠው። ሁላችሁም እንደ ኦቨናችሁ ይለያያል ምን ያህል ጊዜ መብሰል እንዳለበት የኦቨናችሁ መጋልና አለመጋል ነው የሚወስነው። ለኔ 400 ላይ ከዛ በኋላ 1 ሰዓት ከ20 ደቂቃ ሆኖልኛል። እንደምታዩት ከለሩ በጣም ነው የሚያምረው። በዚህ በኩልም እንደዚህ ቆንጆ ሆኖ በስሎልኛል። ቅድም አያችሁ ስፕሬውን ማድረግ የሚጠቅመኝ ለምንድን ነው? በድፎ ላይ ምንም ኮባ እንዳይኖርበት ይረዳዋል ማለት ነው። እንግዲህ እንደዚህ ሆኖ በስሏል።
ውጤቱ ነው ነው ወድጄዋለሁኝ። አሁን አልቆርሰውም፣ ያው በዓል ነገ ስለሆነ ነገ ነው የምቆርሰው። ግን እናንተም ቤታችሁ ሰርታችሁ ሞክሮት እላችኋለሁኝ። መልካም በዓል ይሁንላችሁ። ባላችሁበት ሰላማችሁ ይብዛ። አገራችን ሰላም ትሁን፣ ዓለማችን ሰላም ትሁን። ለቻናሌ አዲስ ከሆናችሁ ሰብስክራይብ ማድረግ አትርሱ። ኮሜንት፣ ሼር በማድረግ ያላችሁን አበረታቱኝ፣ ያላችሁን አስተያየት ስጡኝ። በሚቀጥለው ቪዲዮ እስክንገናኝ ድረስ መልካም ጊዜ። ቻው።